ክብሮም በርሄ ባላሉኝ ከባይቶና ፓርቲ ነው። ባይቶና ፓርቲ ወክዬ አዲግራት ላይ ነው የምወዳደረው። ይሄ ምርጫ እንግዲህ ታሪካዊ ነው ብለናል እንደ ፓርቲ። ታሪካዊነቱም ያለው ችግር ስለሚታወቅ ነው። ምርጫ መደረግ ነበረበት አልተደረገም። የፌደራል መንግስትም ያንን ምርጫ ለማድረግ ዝግጁ አይደለም። ስለዚህ ትግራይ እንደ ትግራይ ህገ መንግስቱ ማክበርዋ በጣም ትልቅ ኩራት ይስማናል። እኛም በዚህ ታሪካዊ ምርጫ መሳተፋችን ትልቅ ኩራት ነው የሚስማን። እርግጥ ነው ብዙ ችግሮች አሉ በጊዜው መንገጻቸው ችግሮች አሉ። ምክንያቱም ዲሞክራሲ በዚህ ወቅት ይመጣል ብለን እናስበው አይደለም። ያም ሆኖ ግን በአንጻራዊነት የተሻለ ነገር አለ ብለን እንገምታለን። ውጤቱን በተመለከተ እንደ ፓርቲ መንገጻው ስለሚሆን ምርጫ ላይ በመሳተፋችንና ህዝባችንም እንደዚህ መምረጡ በጣም ያስደስት ነገር ነው። ስሜ ግርማይ በርሀ ይባላል። የወከልኩት ፓርቲ የትግራይ ነጻነት ፓርቲ ነው። እስካሁን ድረስ ያለው ሂደት ይሄ ምርጫ እስካሁን ድረስ ኢትዮጵያ ውስጥ ካየናቸው ምርጫ በተጨባጭ የተሻለ ይሄ የሆነ ያለው ደግሞ ባጭር ጊዜ ተዘጋጅቶ አዲስ የሚባል የትግራይ የምርጫ ኮሚሽን ተቋም እያካሄደው ዙሪያችንን ደግሞ የተለያዩ የረጅም ጊዜ ጠላቶቻችን በተቻለ አቅማቸው እያስፈራሩን ባሉበት ሁኔታ እየተካሄደ ያለ ምርጫ መሆኑን ከግምት ውስጥ አስገብተን ስናየው ምርጫው ምን መሆን እንዳለበት የየራሳችን ግምት ሊኖረን ይችላል። ግን እስካሁን ድረስ ያለው ሂደት የሚያረጋግጠው ይሄ ምርጫ እንዳውም እስካሁን ድረስ በኢትዮጵያ ካየናቸው ምርጫዎች የተሻለ እንደሆነ ነው። ስለዚህ ይሄ በሂደት ትግራይ እንደ ብሔረ ሀገር ለዲሞክራሲ ምቹ መሆኗን የሚያሳይ ምርጫ ሆኖ ነው ያገኘነው። ከዚህ ምርጫ የምንጠብቀውም ዋናው ድል ትግራይ የራሷ የሆነ ቅቡልነት ያለው ህግን ተከትሎ የተቋቋመ መንግስት እንዲኖራት ነው። ይሄ ደግሞ እየመጣ መሆኑን በግልጽ የሚያረጋግጥ የምርጫ ሂደት ታዝበናል። እስካሁን ድረስ አሁንም እንዳያችሁት በተለያየ አካባቢ ህዝባችን ድምጹን እየሰጠ ነው። እስካሁን ድረስ ባለው ሂደት የሚደርሱን ሪፖርቶች እንደሚያሳዩት ተስፋ ሰጪ የሆነ ቅድም ያልኩትን የዲሞክራሲ ድል መሰረት ሊያስጥል የሚችል የምርጫ ሂደት እንደሆነ የሚያሳይ ነው።